ሞሐመድ ሳላ ሰላሳ ስድስተኛው ደቂቃ ላይ ያስቆጠረውን ጎል እንመልከት ኤቨርተኖች የማዘን የምታገኙ በኤቨርተን በኩል የቀኙን የማዘን ምት እንደመቱ ጀምስ ቶርኮቭስኪ በቴስታ ኳሱን ሁለተኛው ቋሚ አካባቢ ያገኘው መጥተው ብረት ገጨ ከዛ ተመለሰ ሲመለስ ኤቨርተኖች በአግባቡ መጠቀም አልቻሉም በሊቨርፑሎች እግር ገባ ዳርዊን ኑኔዝ እና ሞሐመድ ሳላ ከራሳቸው ፍጹም ቅጣት ምትሳጥን መግቢያ አካባቢ እዛ ጋር ተቀባብለው ነው አይተዋል ፍጥነቱን የዳርዊን ኑኔዝ በጣም ፈጣን ዳርዊን በግል ፈጣን መሆኑ ሁላችንም እናውቃለን እሱ አያስገርመኝም ኑኔዝ ግን ኳሱን በመልሶ ማጥቃት ወደ ሜዳው የላይኛው ክፍል ሲወስድ በታላቅ ፍጥነት እንዳለ ሊቨርፑል እንደ ቡድን እንዴት ይፈጥን እንደነበረ እነ ሞሐመድ ሳላ ፍጹም ቅጣት ምሳጥም ውስጥ ከኤቨርተን ተከላካዮች ጀርባ እንዳሉ ርቀታቸውን ርቀታቸው ሳይጠብ ለመግባት ያሳዩት ፍጥነት አይታል ሳላህ ብቻ አይደለም አብረውት ያሉ ሌሎች ተጫዋቾች እንደ ቡድን እዛ ጋር ያሳየው በመልሶ ማጥቃቱ ላይ ኢንቴንሲቲ ለጎሉ መቆጠር ምክንያት ነበር ከዛ በግራ በኩል ተፈላጊ ቦታ ካደረሰው በኋላ ወደ መካከል ኳሱን ላከው ሳጥን ውስጥ ሞሐመድ ሳላ ያገኘው ሳላ በአንድ ተች ነው ያገቡ አንድ ተች ኳሱን ማቆም ኮንትሮል ማድረግ ምን አላስፈለገው? ለሳላ ሰጠው ሳላ ለኑኜዝ ሰጠው በግራ በኩል እዚህ ጋር አሁን የመወሰን ብቃትይ ኑኜዝ ያደረገው በፍጥነት የሊቨርፑልን የማጥቃት ጨዋታ በጣም አድቫንስን ፕሮግረስ እንዲያደርግ ማድረግ ወደፊት የበለጠ እንዲጠጋ ማድረግ እሱ ደግሞ ባለው ብቃት ባለው ተሰጦ በፍጥነቱ ከተጠቀመ ማንም እንደማይደርስበት ያውቃል እዚህ ጋር አርሊ ፓስ አላረገም ይሄ ከራሱ ግማሽ ሜዳ ፈጠን ብሎ ኳሱን ላቀብል አላለም ይዞት ሄደ ላይ ኤቨርተን ግማሽ ምክንያቱም የኤቨርተን ተጫዋቾችን የመከላከያ ቦታ ሳይው ተከፍቷል የሉ ቢኖሩም በሩጫ የሚደርሱበት አይደሉ በተጨማሪ ደግሞ ይወለ ከግራ በኩል እሱ በዚህ ፍጥነት ሄደ ማለት ማሐከል ላይ ደግሞ እንደ መሐመድ ሳላ አይነት ፈጣን ተጫዋች ደግሞ እንዳለ ስለሚያውቅ ይዞት ወደ ላይ መፍጠኑ የራሱን ስራ ብቻ መስራቱን ሊያይ ይችላል ሌሎቹ የራሳቸውን ስራ ሰርተው ሳጥን ውስጥ ይገኙልሃል በፍጥነታቸው ይተማመናል ከዛ ደግሞ በአጨራረሱ ደግሞ ሳላ ይታወቃል እዚህ ጋር በመልሶ ማጥቃት ጨዋታዎች ላይ የመጨረሻ ጎሎችን ሲያስቆጥር የመጨረሻ ውሳኔ ሁሉ ጊዜ ጥሩ ነው እና ማድረግ ያለበት ኳሱን ብቻ በራሱ ፍጥነት ይዞ እላይ እላይ መሄድ በዚህ በፕሮግሬሲቭ ኬሪ በምትለው ድሪብሊንግ ምንም አለው ረጅም ርቀት ነው ይዞት ሄዶ ኳሱ ከዛ ወደ መሃላ አቀበለ መሃከል ላይ ደግሞ ሙሐመድ ሳላህ እግር ላይ ደረሰ ሳላህ ጊዜም ማልሰጥ የፒክ ፎርድ ቦታ አይጠዋል ተተት ነው ነው ወይ ኳሱ ጋር ለደም ወይ ቦታውን በትክክል አልጠበቀም ነገሩ ራሱ ግራ ያጋባል ስንት ተጫዋቾች መተውበትል ከፊት ለፊት የትኛውን ያዝ ማን ነው ኳሱ የሚያገኘው ሳላ እግር ስር ገባች ገባችና ሁሉ ነገር በፍጥነት ባለፈው ብያለው ኮ ኢንቴንሲቲ ሲባል ይሄ ሩጫው ፍጥነቱ ብቻ አይደለም የአእምሮ የፍጥነት ፍጥነት ቅንጅቱ ምኑን ነገሮችን ቶሎ የመወሰን ፍጥነት ይሄን ያካትታል ቶሎ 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 ሁሉ ነገር በቶሎ ቶሎ በታሰበበት በአላማ በፍጥነት መፈጸም ሁሉ ነገር ሁሉን ነገር ኳስ መቆም የለብህም ኳስ ማዘግየት የለብህም ኳስ ማቀበል ካለብህ ቶሎ አቀበል ወይም ደግሞ በዚህ መልኩ ይዛ መሄድ ካለብህ ደግሞ እንደዚሁ ፕሮግረስ እንዲያደርግ ኳሱን ይዘው ሂድ ወደ ላይ ለቡድኑ እንደዚህ እስከጠቀመ ድረስ አስፈላጊ ነው ይሄ የሞሐመድ ሳላ 36 ስድስተኛው ደቂቃ ላይ የተቆጠረው ጎል የቀድሞ የሊቨርፑል ባህሪ ነው ስንት ጎሎች አግብተዋል እንደዚህ በካንተራታ ያሁን 2019 ላይ በነበረው በዛ ሲዝን ስንት ጎሎች በራሱ በሞሐመድ ሳላ ስንት የተፈጸሙ እንዲህ አይነት ሂደቶችን አይተናል